ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ስለ ሜታልስ እናያለን። ሳም ኢምፖርታንት ሜታልስ፣ አንዳንድ ጠቃሚ ሜታሎችን እናያቸዋለን። የመጀመሪያ ሶዲየም እና ፖታሲየም እናያለን። ፔሪዮዲክ ቴብል ላይ ወይም ጊዜያዊ ሰንጠረዥ ላይ በስተ ግራ በኩል ያሉትን ኤሌመንቶች ወይም ንጥረ ነገሮች ሜታል እንላቸዋለን። አሁን በዚህኛው ክፍለ ጊዜያችን የምናየው ፔሪዮዲክ ቴብል ላይ ወይም ጊዜያዊ ሰንጠረዥ ላይ በስተግራ በኩል ያሉትን ነው የምናያቸው። እነዚህ ሶዲየም እና ፖታሲየም መጀመሪያው ግሩፕ ላይ ነው የምናገኛቸው። እነዚህ ሶዲየም እና ፖታሲየም ያለባቸውን ግሩፖች አልካሊ ሜታልስ እንላለን። ግሩፑ አልካሊ ይባላል። በአጠቃላይ እነዚህ ሜታሎች ከሃይድሮጂን በስተቀር አልካሊ ሜታልስ ይባላል፣ የግሩፑ ስም ነው። ሁለተኛው አልካላይን ኤርዝ ነው። ኤርዝ ሜታል እንላቸዋለን፣ ስንደርስበት እናያለን። ስለዚህ ከነዚህ ከአልካሊ ሜታሎች አንዱ የሆነውን ሶዲየም እና ፖታሲየምን እናያለን። እነዚህ ሶዲየም እና ፖታሲየም ብቻቸውን ሶዲየም ወይም ፖታሲየም ሆኖ አናገኛቸውም። የምናገኛቸው በውህድ ፎርም፣ ለምሳሌ በብዛት የምናገኛቸው በክሎራይድ ፎርም ነው ማለት ነው። ሶዲየምን በሶዲየም ክሎራይድ ፎርም፣ ፖታሲየምን በፖታሲየም ክሎራይድ ፎርም እናገኛቸዋለን። እነዚህ ሜታሎች በፍጹም ፍሪ ሆነው አናገኛቸውም፣ በኮምፓውንድ ፎርም እናገኛል። ዋነኛው ምንጫችን ሶዲየም ክሎራይድ ነው ማለት ነው። ለሶዲየም ፖታሲየምን በፖታሲየም ክሎራይድ ፎርም እናገኛለን ማለት ነው። ሶዲየም ሜታል እዚህ ፔሪዮዲክ ቴብል ላይ ካሉት በአጠቃላይ ኤሌመንቶች ሜታሎች ኔን ሜታሎች እና ሜታሎይዶች ጋር ሲነጻጸር ስድስተኛው በጣም የተትረፈረፈ ወይም የበዛ ንጥረ ነገር ነው ሶዲየም። በብዛት ደረጃ ሜታልነት ደረጃ አራተኛው ነው ማለት ነው። ከሜታሎች አራተኛ ደረጃን ይይዛል፣ ከኤሌመንቶች ደግሞ ስድስተኛ ደረጃ ይይዛል። ከሱ ተከትለው ፖታሲየም ከኤሌመንት ደረጃ ሰባተኛ ደረጃ ይይዛል፣ በብዛት ደረጃ ማለት ነው። ካሉት ኤሌመንቶች በብዛት የመገኘት ፕሮባብሊቲ ሰባተኛ ደረጃን ይይዛል። አምስተኛው ደረጃ ሜታልነት ደረጃው ነው ማለት ነው። ሜታል የሜታልነት ደረጃው ብረት የመሆን ደረጃው አምስተኛ ነው። የብዛት ደረጃው አጠቃላይ ካሉት ኤሌመንቶች ሰባተኛ ደረጃን ይይዛል ማለት ነው። ሶዲየም እና ፖታሲየምን ፍሪ ኤሌመንታል ፎርም አናገኛቸውም። ሶዲየም ብቻውን ፖታሲየም ብቻውን አይገኝም። ስለዚህ እነሱ የሚገኙባቸውን ውህድ ኦር እንላለን፣ ማዕድናት። ለምሳሌ ሶዲየም በሃላይት ወይም በቴብል ሶልት ፎርም ይገኛል፣ ሶዲየም ክሎራይድ ማለት ነው። ይህ ብዙ ጊዜ ለምግብነት የምንጠቀመው ምግብ ለማጣፈጥ የምንጠቀመው ጨው ነው። ሌላ ሶዲየም በሶዳ አሽ ፎርም፣ ሶዲየም ካርቦኔት ፎርም ይገኛል። አሁን እዚህ ላይ ሶዲየም ብቻውን አይደለ፣ ከማን ጋር? ከካርበን ጋር፣ ከኦክሲጅን ጋር ሆኖ ማለት ነው። እዚኛው ሃላይት ጋር ከክሎሪን ጋር ሆኖ፣ ስለዚህ ሶዲየም ብቻውን አናገኘውም። ፖታሲየምም እንደዛው። ሶዲየም በቦራክስ ፎርም ይገኛል። ቦራክስ ማለት ሶዲየም ቦሮን ሃይድሮጂን ዴካ ሃይድሬትድ ቦሬን ኮምፓውንድ ማለት ነው። ሶዲየም እዚህ ጋር ቦሮን አለበት፣ ኦክሲጂን ሃይድሮጂን ከነዚህ ጋር በማዕድን ፎርም ነው የሚገኘው። ይህንን ነው ኦርስ የምንላቸው ማዕድናት ሶዲየም የሚገኝበት ማለት ነው። ሌላው ቻይል ሶልት ፒተር የምንለው ሶዲየም ናይትሬት፣ ሶዲየም ከማን ጋር? ከናይትሮጂን ከኦክሲጂን ጋር አንድ ላይ። ይህንን እነዚህንን ኦርስ እንላቸዋለን። ስለዚህ ሶዲየም ወይም ፖታሲየም ብቻውን አይገኝም፣ በኮምፓውንድ ፎርም በኦር ፎርም ነው የምናገኘው። ሳይልቫይት ማለት ወይም ፖታሲየም ክሎራይድ የምንለው ፖታሲየም የሚገኝበት ዋናው ኦር ማለት ነው። ፖታሲየም በብዛት የሚገኝበት በፖታሲየም ክሎራይድ ፎርም፣ ይህንን ኦር ሳይልቫይት እንላለን። ስለዚህ ኦር ማለት ሜታሎቹ የሚገኙባቸው ማዕድናት ማለት ነው። ስለዚህ ፖታሲየምን ፖታሲየም ብቻውን አናገኘው፣ በኦር ፎርም ዋናው ፖታሲየም የሚገኝበት ኦር ሳይልቫይት ይባላል። እዚህ ጋር ምስሉ ላይ እንደምታዩት የሶዲየም እና የፖታሲየም ጠቀሜታቸውን ዩዝስ። እነዚህ ሶዲየም እና ፖታሲየም ሜታሎች በጣም ሪአክቲቭ ናቸው።
ኃይለኛ ሪአክቲቪቲያቸው የተነሳ በኤሌመንታል ፎርም አንጠቀማቸውም። እነዚህን ሶዲየም እና ፖታሲየም ሜታሎችን የምናስቀምጥበት በጣም የታሸገ ቦትል ውስጥ በኬሮሲን እና ቶሊዮን የሚባል ሶልቨንት ውስጥ ዘፍቀን ነው አሽገን የምናስቀምጠው። ምክንያቱም ከአየር እና ከውሃ ጋር በጣም ሪአክቲቭ ስለሆኑ። ስለዚህ ይሄ ሶዲየም ፔሮክሳይድ የሚባል ኮምፓውንድ ለማዘጋጀት ወይም ለማምረት ያገለግላል። ይሄ ሃይድሮጂን ሶዲየም ፔሮክሳይድ የሚባል ኮምፓውንድ ብሊችንግ ኤጀንት ለማዘጋጀት ነው የሚጠቅመው። ብሊችንግ ኤጀንቱ ደግሞ ከለሮችን ወይም ቀለማትን ለማስወገድ እና የቆሸሹ ነገሮችን ለማንጣት እንጠቀምበታለን። ሌላው ሶዲየም ስትሪት ላይቶችን ለማዘጋጀት ይጠቅመናል። ስትሪት ላይት መንገድ ላይ ያሉ መብራቶች፣ ብዙ ሃይዌዎች ላይ መብራቶችን፣ ከተማ ላይም መንገድ ላይ መብራቶችን እናያቸዋለን። እነዚህ መብራቶች የሚበሩበት ላምፕ አምፖሉ የተዘጋጀው ከሶዲየም ሜታል ነው ማለት ነው። ሌላ ሶዲየም በሶዲየም ሳያናይድ እና ሶዲየም አማይድ ፎርም ጎልድ እና ሲልቨርን ወይም ወርቅን እና አልማዝን ኤክስትራክት ለማድረግ ይጠቅማል ማለት ለማውጣት ለማጣራት። ስለዚህ ሶዲየም ሜታል ለብዙ አገልግሎት ይውላል ማለት ነው። ነገር ግን በኤሌመንታል ፎርም አይደለም። እዚህ ጋር አሁን ብርና ወርቅን ለማውጣት ወይም ለማጣራት የሚጠቅመው ሶዲየም ሳያናይድ እና ሶዲየም አማይድ ፎርም ሆኖ ነው ማለት በውህድ ወይም በኮምፓውንድ ፎርም ሆኖ ነው። ሌላው ፖታሲየም በፖታሲየም ባይሳልፌት ወይም በፖታሲየም ሃይድሮጂን ሳልፌት ፎርም እናገኘዋለን። ይሄ ፖታሲየም ሳልፌት ምግቦችን ለረጅም ጊዜ ለማቆየት ያገለግላል። ኢት ዩዝድ ቱ ፕሪዘርቭ ፉድስ እና ሌላ ቱ ብሊች ቴክስታይልስ ጨርቅን ለማንጣት እና ምግቦችን ለረጅም ጊዜ እንዳይበላሹ ወይም ሳይበላሹ እንዲቆዩ ያገለግላል ማለት ነው። ነገር ግን ይሄ ምግቦችን ሲያቆይ ከስጋ በስተቀር ስጋን ለረጅም ጊዜ አያቆየውም። ሌሎቹን ወይን፣ ቢርስ፣ ሌሎቹ ምግቦችንም ጨምሮ መጠጦችና ምግቦችን ለረጅም ጊዜ ሳይበላሹ እንዲቆዩ ፖታሲየም ሳልፌት ያገለግላል ማለት። ስለዚህ ፖታሲየምን በዚህ ኮምፓውንድ በዚህ ኦር ፎርም እናገኘዋለን።